ሁለት ዋና ዋና መረጃዎችን ወደ እናንተ እናደርሳለን። የመጀመሪያው መረጃችን ኦርቶዶክስ ጠሏ የአዲስ አበባ ከተማ ከንቲባ አዳነች አበቤና የፓርላማው ተመራጩ የኢትዮጵያ የወንጌላውያን አማኞች ህብረት ካውንስል ፕሬዝዳንት ፓስተር ዶክተር ኢያሱ ኤልያስ በመሃል አዲስ አበባ 200 ሚሊዮን ብር የሚፈጅ ቸርች ሊያስገነቡ መሆኑ ተሰምቷል። ዝርዝር መረጃውን እናደርሳችኋለን። በሌላ መረጃችን ደግሞ የአዲስ አበባ ከተማ ከንቲባ አዳነች አበቤ ቅዱስ ሲኖዶስ ያስቀመጠውን የካቲት 4 ቀን የቀጠሮ ዕለት ወደ ጎን አድርጋ በድንገት ወይም በአሳቻ ሰዓት ወደ መንበረ ፓትርያርክ በመሄድ ከብፁዕ ወቅዱስ አቡነ ማትያስ ጋር ተወያይቻለሁ ስትል በማህበራዊ የትስስር ገጹ አስታውቃለች። ይህ እንዲሆን ለምን ታሰበ? ማንስ አመቻች የሚለውን እንመለከታለን። ሰላም ጤና ይስጥልን። ተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? ወደ መጀመሪያው መረጃችን ስናልፍ የመጀመሪያው መረጃችን ኦርቶዶክስ ጠሏ የአዲስ አበባ ከተማ ከንቲባ አዳነች አበቤ እና የፓርላማ ተመራጩ የኢትዮጵያ የወንጌላውያን አማኞች ህብረት ካውንስል ፕሬዚዳንት ፓስተር ዶክተር ኢያሱ ኤልያስ በመሃል አዲስ አበባ 200 ሚሊዮን ብር የሚፈጅ ቸርች ሊያስገነቡ መሆኑ ተሰምቷል የሚለው ነው። እነሱ ተናበው ተደራጅተው ባንኩንም ታንኩንም ተቆጣጥረው ተማምለው በኃይልም በጉልበትም ፓርላማውን ሞልተው በስልጣንም በዝተው ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ ሆነው ገዝፈው ሁሉንም ነገር ለሁለት ተከፋፍለው በፍጥነት ሊያስገብሩ አሊያም ከምድረ ገጽ ሊያጠፉ በስራ ላይ ናቸው። እኛ ገና ነን፣ በጥልቅ እንቅልፍ ውስጥ ነን። የተደገሰልንን ድግስ የተጠመደልንን ወጥመድ እንኳን አላሸተትነውም፣ አላወቅነውም። ገና ነን፣ ገና ሰካራም ነን፣ ገና ጫታም ነን፣ ገና አልተደራጀንም፣ ገና አልተሰባሰብንም፣ ገና ነን። የሆነ ምልክት ገና እየታየ ነው፣ ብልጭታ ነገር። በምስሉ ላይ ስለምትመለከቷቸው ሁለት ተናበው ስለሚሰሩ አስጊ ሰዎች እናውጋ። ሰዎቹ የአዲስ አበባ ከተማ ከንቲባ አዳነች አበቤ እና የፓርላማ ተመራጩ የኢትዮጵያ የወንጌል አማኞች ህብረት ካውንስል ፕሬዚዳንት ፓስተር ዶክተር ኢያሱ ኤልያስ ናቸው። ስለ ሁለቱ መረጃ ስንለዋወጥ እንውላለን። ልብ በሉ፣ ሁለቱም የአንድ ሃይማኖት ሰዎች ናቸው። እሷ 75% የሚሆነው ኦርቶዶክሳዊ ግብር ከፋይ በሆነው በአዲስ አበባ ህዝብ ገንዘብ እንደ እናቷ የገብስ ቆሎ እየዘገነች እንደፈለገች የምትረጭ ብኩን ሴት ናት። ሰውየውና እሷ ተጣምረዋል። ከአዲስ አበባ መዘጋጃ ቤት እድሳት በተቆረጠ በተሰረቀ በተመዘበረም ብር በአይነቱ ልዩ የሆነ ቸርች በጋራ ሊከፍቱ የመሰረት ድንጋይ ማስቀመጣቸው ተሰምቷል። 200 ሚሊዮን ብር የሚፈጅ ቸርች ለመገንባት አዳነች አበቤ መመሪያ ተቀብላ የተግባር እንቅስቃሴ በይፋ ጀምራለች። ዛሬ የምናየው ይህንን ነው። ከኛ ወገን አንድ ሰው ጥቀሱልኝ፣ አንድ ሰው ጥሩልኝ። እንኳን ሰንበትን ሊያስቀድሱ ከቤት ከሚስታቸውም አያድሩ፣ ሆዳም ብቻ። አዳነችና ፓስተር ኤልያስ ምን እየሰሩ ነው? በ2.2 ቢሊዮን ብር ታደሰ በተባለው ገንዘብ ሁለቱም ምን እንዲሰሩ ነው የታዘዙት? አባቶችን ናቀች፣ መስቀል አደባባይን ወረሰች፣ ወይ ብላ ላይ ገደለችን እያልክ ማለቃቀስ ብቻ አይደለም። በጊዜ ካልነቃህ፣ በተቋም ደረጃ ተሰባስበ ካልተደራጀህና መብትህን ለማስከበር ይፋዊ እንቅስቃሴ ካልጀመርክ፣ እመነኝ አዳነች ገና እዳህነች የምትሆንብህ። ሁለቱንም የመረጥን ፓርላማም ያስገባን በላያችንም ላይ ንገሱብን ብለን የሾምን ጉደኞች ነን። በአዲስ አበባ ከፍተኛ ቁጥር ያለው ግብር ከፋዩ በሙሉ ኦርቶዶክሱ ነው። በገዛ ዳቦ ልብልቡን ቡጥቡጡን አጥቶ እነሱ ሲበሉ ሲዘንጡ ገንዘቡን እንደ ጉድ ሲበትኑት ሲረጩበት እያየ እየተመለከተ ለሀጩን እያዝረከረከ ቁጭ ብሎ የሚያንጎላጅጀውም ኦርቶዶክሱ ነው። በገዛ ከተማው የክፍለ ሀገር ልጅ መርጦ እሬቻውን የሚበላውም ኦርቶዶክሱ ነው። አዳነችን ከአርሲ ፓስተር ኤልያስን ከጋሞ አምጥቶ ምሩን አስተዳድሩን ብሎ የመረጠው ራሱ ኦርቶዶክሱ ነው። እስከ እኩለ ሌሊት ድረስ ቆመህ የመረጥካቸው ከንቲባ አዳነችና ፓስተር ኤልያስ ለመረጣቸው ህዝብ በትጋት እየሰሩለት ነው። በ2.2 ቢሊዮን ብር ታደሰ የተባለውና ኦዲተር በማያውቀው ለመዘጋጃ ቤቱ እድሳት ተብሎ በወጣው የኦርቶዶክሱ ገንዘብ አሁን ስራ ላይ እየዋለልህ ነው። 200 ሚሊዮን ብር በሚፈጅ ገንዘብ አዳነች የራሷን ቸርች ለመክፈት የመሰረት ድንጋይ አስቀምጣለች ተብሏል። ዲዛይኑም መሰረተ ድንጋዩም ይኸው በምስሉ ላይ መመልከት ይቻላል። መርጣችሁናል ብለው በላያችን ላይ ራሳቸውን በሾሙት ፕሮቴስታንቶች አማካኝነት እንወገራለን። የእኛ ታቦት ወጥቶ በሰላም አይገባም።
ወታደር ልከው ታቦቱ ፊት ኦርቶዶክሳውያኑ በጥይት ይገደላሉ። ከሳሽም ወቃሽም የለባቸውም። የኛ የሆነውን የመስቀል አደባባይ ሲቀሙን ሽክክ እንኳን አይላቸውም። ለነሱ በእነሱ ፊት ቅዱስ ሲኖዶስም መረጠን የሚሉትም ህዝብ የተናቀ ነው። እንደ ጉድፍም ክብረ ቢስ ነው። ለጊዜው ጀግና ጀግና እየተጫወቱ ነው። የኛ ብለን እንመካበት የነበረውን መምህራችን ወንድማችን ዳንኤል ክብረትን የመሰለ ጎበዝ እንኳን ዝም እንዲል አድርገው ቆልፈው የደበቁ ጉዶች ናቸው በማለት መምህር ዘመድኩን በቀለም አዲስ ስለሚሰራው 200 ሚሊዮን ብርም ይፈጃል ስለተባለው እና መሰረተ ድንጋዩ ስለተጣለው ቸርች በዚህ መልክ መረጃውን አስቀምጧል። ሌላኛው መረጃችን ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ቅዱስ ሲኖዶስ ያስቀመጠውን የካቲት 4 ቀን የቀጠሮ ዕለት ወደ ጎን አድርጋ በድንገት ወይም ባሳቻ ሰዓት ወደ መንበረ ፓትርያርክ በመሄድ ከብፁዕ ወቅዱስ አቡነ ማትያስ ጋር ተወያይቻለሁ ስትል በማህበራዊ የትስስር ገጿ ስላስታወቀችው ጉዳይ ይሆናል። የወይዘሮ አዳነች አቤቤ የአሳቻ ሰዓት ጉብኝት ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም ዛሬ በድንገት በአዲስ አበባ ከተማ ከንቲባ በወይዘሮ አዳነች አቤቤ ተጎብኝተዋል። ከንቲባዋ ከያዙት በሴራ ፖለቲካ የታሸ ብልሹ አጨዋወት አንጻር ጉብኝታቸው በብዙዎች ዘንድ መደናገርን ፈጥሯል። በእርግጥም እሳት አጥፊ እንጂ እሳት ጫሪ ድንገት ቤት ሲከሰት ለአውድማህ መጨነቅ የአባት ነው። አህያ ጸልያ ጅብ አወረደች እንዲሉ የዛሬ ጉብኝታቸውም እንዲሁ ለምህረት ለእርቅና ለመግባባት በር የሚከፍት ሳይሆን የአህያ አይነት ሁኔታዎችን የባሰ የሚያበላሽ እንዳይሆን ያሰጋል። ድርጊታቸው ከፊት ይልቅ እያንዳንዷን እንቅስቃሴያቸውን በጥርጣሬ እንድንከታተል የሚገፋፋ፣ ስህተታቸውንም ለማረም እንኳን ቢሹ መሰናክል የሚሆን አለመተማመንን ትቶ የሚያልፍ አካሄድ ነው። አንድ የህዝብን አደራ የተሸከመ ባለስልጣን አስተዳድረዋለሁ ከሚለው ህዝብ 80% ያህል ከሚወክለው አካል በአክብሮት ላቀረበለት ይፋዊ የውይይት ጥሪ ሴራ ለበስ መልስ ሰጥቶና በይፋ የተከፈተለትን የውይይት በር ሳይዘጋ አጥር ቀዶ ለመግባት ሲታገል ስናይ የሚሊዮኖች ከተማ በምን አይነት ሰው እጅ እንደወደቀች ያመላክተናል። መረጃዎች እንደሚያሳዩት ከንቲባዋ በቋሚ ሲኖዶስ ደረጃ በይፋ ለተደረገላቸው ጥሪ በጓዳ መልስ በመስጠት አለባብሰው ለመሄድ ላደረጉት ሙከራ ቅዱስ አባታችን ተባባሪ ባለመሆናቸው ሴራ ለተላበሰ አካሄዳቸው ምቹ ሆነው አልተገኙም። የተከበሩ ከንቲባ የአደባባይ ንቀትና ኢፍትሐዊነት በአደባባይ በሚጠየቅ ግልጽ ይቅርታና ፍትሐዊ አሰራር እንጂ ባቻ ሰዓት በጓዳ ውስጥ በሚደረግ ተማጽኖ አይታረምም። ከቋሚ ሲኖዶስ በአክብሮት በተደረገሉት ጥሪ መሰረት አርብ የካቲት 4 ቀን ተገኝተው ማብራሪያ ይሰጡ ዘንድ መፍትሄው እርሱ ነው። የተከበሩ ከንቲባ የአደባባይ ንቀትና ኢፍትሐዊነት በአደባባይ የሚጠየቅ ግልጽ ይቅርታና ፍትሐዊ አሰራር እንጂ በአሳቻ ሰዓት በጓዳ ውስጥ በሚደረግ ተማጽኖ አይታረምም ይላሉ ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ አበቃን ነው። ሁለት ዋና ዋና መረጃዎችን ወደ እናንተ እናደርሳለን። የመጀመሪያው መረጃችን ኦርቶዶክስ ጠሏ የአዲስ አበባ ከተማ ከንቲባ አዳነች አቤቤና የፓርላማው ተመራጩ የኢትዮጵያ የወንጌላውያን አማኞች ህብረት ካውንስል ፕሬዝዳንት ፓስተር ዶክተር ኢያሱ ኤልያስ በመሀል አዲስ አበባ 200 ሚሊዮን ብር የሚፈጅ ቸርች ሊያስገነቡ መሆኑ ተሰምቷል። ዝርዝር መረጃውን እናደርሳችኋለን። በሌላ መረጃችን ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ቅዱስ ሲኖዶስ ያስቀመጠውን የካቲት 4 ቀን የቀጠሮ ዕለት ወደ ጎን አድርጋ በድንገት ወይም ባሳቻ ሰዓት ወደ መንበረ ፓትርያርክ በመሄድ ከብፁዕ ወቅዱስ አቡነ ማትያስ ጋር ተወያይቻለሁ ስትል በማህበራዊ የትስስር ገጿ አስታውቃለች። ይህ እንዲሆን ለምን ታሰበ? ማንስ አመቻች የሚለውን እንመለከታለን። ሰላም ጤና ይስጥልን። ተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? ወደ መጀመሪያው መረጃችን ስናልፍ የመጀመሪያው መረጃችን ኦርቶዶክስ ጠሏ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እና የፓርላማ ተመራጩ የኢትዮጵያ የወንጌላውያን አማኞች ህብረት ካውንስል ፕሬዚዳንት ፓስተር ዶክተር ኢያሱ ኤልያስ በመሀል አዲስ አበባ 200 ሚሊዮን ብር የሚፈጅ
ቸርች ሊያስገነቡ መሆኑ ተሰምቷል የሚለው ነው። እነሱ ተናበው ተደራጅተው ባንኩንም ታንኩንም ተቆጣጥረው ተማምለው በኃይልም በጉልበትም ፓርላማውን ሞልተው በስልጣንም በስተው ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ ሆነው ገዝፈው ሁሉንም ነገር ለሁለት ተከፋፍለው በፍጥነት ሊያስገብሩ አሊያም ከምድረ ገጽ ሊያጠፉ በስራ ላይ ናቸው። እኛ ገና ነን፣ በጥልቅ እንቅልፍ ውስጥ ነን። የተደገሰልንን ድግስ የተጠመደልንን ወጥመድ እንኳን አላሸተትነውም፣ አላወቅነውም። ገና ነን፣ ገና ሰካራም ነን፣ ገና ጫታም ነን፣ ገና አልተደራጀንም፣ ገና አልተሰባሰብንም፣ ገና ነን። የሆነ ምልክት ገና እየታየ ነው፣ ብልጭታ ነገር። በምስሉ ላይ ስለምትመለከቷቸው ሁለት ተናበው ስለሚሰሩ አስጊ ሰዎች እናውጋ። ሰዎቹ የአዲስ አበባ ከተማ ከንቲባ አዳነች አበቤና የፓርላማ ተመራጩ የኢትዮጵያ የወንጌል አማኞች ህብረት ካውንስል ፕሬዚዳንት ፓስተር ዶክተር ኢያሱ ኤልያስ ናቸው። ስለ ሁለቱ መረጃ ስንለዋወጥ እንውላለን። ልብ በሉ፣ ሁለቱም የአንድ ሃይማኖት ሰዎች ናቸው። እሷ 75% የሚሆነው ኦርቶዶክሳዊ ግብር ከፋይ በሆነው በአዲስ አበባ ህዝብ ገንዘብ እንደ እናቷ የገብስ ቆሎ እየዘገነች እንደፈለገች የምትረጭ ብኩን ሴት ናት። ሰውየውና እሷ ተጣምረዋል። ከአዲስ አበባ መዘጋጃ ቤት እድሳት በተቆረጠ በተሰረቀ በተመዘበረም ብር በአይነቱ ልዩ የሆነ ቸርች በጋራ ሊከፍቱ የመሰረት ድንጋይ ማስቀመጣቸው ተሰምቷል። 200 ሚሊዮን ብር የሚፈጅ ቸርች ለመገንባት አዳነች አቤቤ መመሪያ ተቀብላ የተግባር እንቅስቃሴ በይፋ ጀምራለች። ዛሬ የምናየው ይህንን ነው። ከኛ ወገን አንድ ሰው ጥቀሱልኝ፣ አንድ ሰው ጥሩልኝ። እንኳን ሰንበትን ሊያስቀድሱ ከቤት ከሚስታቸውም አያድሩ፣ ሆዳም ብቻ። አዳነችና ፓስተር ኤልያስ ምን እየሰሩ ነው? በ2.2 ቢሊዮን ብር ታደሰ በተባለው ገንዘብ ሁለቱም ምን እንዲሰሩ ነው የታዘዙት? አባቶችን ናቀች፣ መስቀል አደባባይን ወረሰች፣ ወይ ብላ ላይ ገደለችን እያልክ ማለቃቀስ ብቻ አይደለም። በጊዜ ካልነቃህ፣ በተቋም ደረጃ ተሰባስበህ ካልተደራጀህና መብትህን ለማስከበር ይፋዊ እንቅስቃሴ ካልጀመርክ፣ እመነኝ አዳነች ገና እዳህነች የምትሆንብህ። ሁለቱንም የመረጥን ፓርላማም ያስገባን በላያችንም ላይ ንገሱብን ብለን የሾምን ጉደኞች ነን። በአዲስ አበባ ከፍተኛ ቁጥር ያለው ግብር ከፋዩ በሙሉ ኦርቶዶክሱ ነው። በገዛ ዳቦ ልብልቡን ቡጥቡጡን አጥቶ እነሱ ሲበሉ ሲዘንጡ ገንዘቡን እንደ ጉድ ሲበትኑት ሲረጩበት እያየ እየተመለከተ ለሀጩን እያዝረከረከ ቁጭ ብሎ የሚያንጎላጅጀውም ኦርቶዶክሱ ነው። በገዛ ከተማው የክፍለ ሀገር ልጅ መርጦ እሬቻውን የሚበላውም ኦርቶዶክሱ ነው። አዳነችን ከአርሲ ፓስተር ኤልያስን ከጋሞ አምጥቶ ምሩን አስተዳድሩን ብሎ የመረጠው ራሱ ኦርቶዶክሱ ነው። እስከ እኩለ ሌሊት ድረስ ቆመህ የመረጥካቸው ከንቲባ አዳነችና ፓስተር ኤልያስ ለመረጣቸው ህዝብ በትጋት እየሰሩለት ነው። በ2.2 ቢሊዮን ብር ታደሰ የተባለውና ኦዲተር በማያውቀው ለመዘጋጃ ቤቱ እድሳት ተብሎ በወጣው የኦርቶዶክሱ ገንዘብ አሁን ስራ ላይ እየዋለልህ ነው። 200 ሚሊዮን ብር በሚፈጅ ገንዘብ አዳነች የራሷን ቸርች ለመክፈት የመሰረት ድንጋይ አስቀምጣለች ተብሏል። ዲዛይኑም መሰረተ ድንጋዩም ይኸው በምስሉ ላይ መመልከት ይቻላል። መርጣችሁናል ብለው በላያችን ላይ ራሳቸውን በሾሙት ፕሮቴስታንቶች አማካኝነት እንወገራለን። የእኛ ታቦት ወጥቶ በሰላም አይገባም። ወታደር ልከው ታቦቱ ፊት ኦርቶዶክሳውያኑ በጥይት ይገደላሉ። ከሳሽም ወቃሽም የለባቸውም። የኛ የሆነውን የመስቀል አደባባይ ሲቀሙን ሽክክ እንኳን አይላቸውም። ለእነሱ በእነሱ ፊት ቅዱስ ሲኖዲዮስም መረጠን የሚሉትም ህዝብ የተናቀ ነው። እንደ ጉድፍም ክብረ ቢስ ነው። ለጊዜው ጀግና ጀግና እየተጫወቱ ነው። የእኛ ብለን እንመካበት የነበረውን መምህራችን ወንድማችን ዳንኤል ክብረትን የመሰለ ጎበዝ እንኳን ዝም እንዲል አድርገው ቆልፈው የደበቁ ጉዶች ናቸው በማለት መምህር ዘመድኩን በቀለ አዲስ ስለሚሰራው 200 ሚሊዮን ብርም ይፈጃል ስለተባለው እና መሰረተ ድንጋዩ ስለተጣለው ቸርች በዚህ መልክ መረጃውን አስቀምጧል። ሌላኛው መረጃችን ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ቅዱስ ሲኖዲዮስ ያስቀመጠውን የካቲት 4 ቀን የቀጠሮ ዕለት ወደ ጎን አድርጋ በድንገት ወይም በአሳቻ ሰዓት ወደ መንበረ ፓትርያርክ በመሄድ ከብፁዕ ቅዱስ አቡነ ማትያስ ጋር ተወያይቻለሁ ስትል በማህበራዊ የትስስር ገጿ ስላስታወቀችው ጉዳይ ይሆናል። የወይዘሮ አዳነች አቤቤ የአሳቻ ሰዓት ጉብኝት ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ
ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም ዛሬ በድንገት በአዲስ አበባ ከተማ ከንቲባ በወይዘሮ አዳነች አበቤ ተጎብኝተዋል። ከንቲባዋ ከያዙት በሴራ ፖለቲካ የታሸ ብልሹ አጨዋወት አንጻር ጉብኝታቸው በብዙዎች ዘንድ መደናገርን ፈጥሯል። በእርግጥም እሳት አጥፊ እንጂ እሳት ጫሪ ድንገት ቤት ሲከሰት ለአውድማህ መጨነቅ የአባት ነው። አህያ ጸልያ ጅብ አወረደች እንዲሉ የዛሬ ጉብኝታቸውም እንዲሁ ለምህረት ለእርቅና ለመግባባት በር የሚከፍት ሳይሆን የአህያ አይነት ሁኔታዎችን የባሰ የሚያበላሽ እንዳይሆን ያሰጋል። ድርጊታቸው ከፊት ይልቅ እያንዳንዷን እንቅስቃሴያቸውን በጥርጣሬ እንድንከታተል የሚገፋፋ፣ ስህተታቸውንም ለማረም እንኳን ቢሹ መሰናክል የሚሆን አለመተማመንን ትቶ የሚያልፍ አካሄድ ነው። አንድ የህዝብን አደራ የተሸከመ ባለስልጣን አስተዳድረዋለሁ ከሚለው ህዝብ 80% ያህል ከሚወክለው አካል በአክብሮት ላቀረበለት ይፋዊ የውይይት ጥሪ ሴራ ለበስ መልስ ሰጥቶና በይፋ የተከፈተለትን የውይይት በር ሳይዘጋ አጥር ቀዶ ለመግባት ሲታገል ስናይ የሚሊዮኖች ከተማ በምን አይነት ሰው እጅ እንደወደቀች ያመላክተናል። መረጃዎች እንደሚያሳዩት ከንቲባዋ በቋሚ ሲኖዶስ ደረጃ በይፋ ለተደረገላቸው ጥሪ በጓዳ መልስ በመስጠት አለባብሰው ለመሄድ ላደረጉት ሙከራ ቅዱስ አባታችን ተባባሪ ባለመሆናቸው ሴራ ለተላበሰ አካሄዳቸው ምቹ ሆነው አልተገኙም። የተከበሩ ከንቲባ የአደባባይ ንቀትና ኢፍትሐዊነት በአደባባይ በሚጠየቅ ግልጽ ይቅርታና ፍትሐዊ አሰራር እንጂ ባቻ ሰዓት በጓዳ ውስጥ በሚደረግ ተማጽኖ አይታረምም። ከቋሚ ሲኖዶስ በአክብሮት በተደረገሎት ጥሪ መሰረት አርብ የካቲት 4 ቀን ተገኝተው ማብራሪያ ይሰጡ ዘንድ መፍትሄው እርሱ ነው። የተከበሩ ከንቲባ የአደባባይ ንቀትና ኢፍትሐዊነት በአደባባይ የሚጠየቅ ግልጽ ይቅርታና ፍትሐዊ አሰራር እንጂ በአሳቻ ሰዓት በጓዳ ውስጥ በሚደረግ ተማጽኖ አይታረምም ይላሉ ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ አበቃን።